እስከኔስ ካየ ስከማዩ ድረስ አንድ የሆነ ተቀባይነት ማግኘት አያስጨንቀንም። የኦሮሞ ህዝብ ለራሱ የሚያምንበት መሪ ካገኘና መሪ መምረጥ ከቻለ የምንታገለው ለሱ ነው። ላንድ ለመቀመጫ ብቻ አይደለም ማለት ነው። ከዛ እኛንም ከእስር ቤት ያስፈታው የኦሮሞ ወጣት ነው። ኦፒዲዮንም አሁን የደረሰበት ደረጃ ያደረሰው የኦሮሞ ወጣት ነው። የኦሮሞ ወጣት ከማን ጋር ነው የሚለው ያውሎ አድሮ ይታያል። ያን አክል ግን ምንም ስጋት የለንም። በእኔ ፖለቲካ ግምት ከኛ የተሻለ ህዝባዊ ድጋፍ በተለይ ወጣቱ አካባቢ ሊኖረው ይችላል ተብሎ የሚገመተው ኦነግ ነው። እስከዛ ድረስ ባለው ሁኔታ ግን ማንም መጣማን ዞሮ ዞሮ የኦሮሞ ህዝብ መብቱን፣ ነጻነቱን፣ ክብሩን ከተጎናጸፈ ማንም መጨነቅ የለበትም የሚል ግምት አለኝ። ዋናው ጉዳይ ግን ህዝቡ ነጻነቱን ማግኘት አለበት፣ መብቱን ማግኘት አለበት፣ ክብሩን መጎናጸፍ አለበት። የኔ ነው የሚለው ጠቅላይ ሚኒስትር የኔን ፍላጎቶችና እምነቶችን ስራ ላይ ያውላል የሚለው ጠቅላይ ሚኒስትር በአጠቃላይ ኢትዮጵያ ህዝቦችን ችግሮች ለመፍታት ይችላል፣ ይጥራል፣ ይታመናል የሚባል ጠቅላይ ሚኒስትር ከመጣ ከየትም ቦታ ማለት ነው፣ ከኦሮሚያ ብቻ ሳይሆን ከየትም ቦታ ከመጣ ድርጅታችንም ሆነ የኦሮሞ ህዝብ መጨነቅ የለበትም የሚል ግምት አለኝ። ከዚሁ ጋር በተያያዘ እንግዲህ ኦፌኮ መንግስት መስርቼ የኦሮሞን ህዝብ ጥያቄዎች እመልሳለሁ እያለ ነው እየታገለ ያለው እስካሁንም የቆየው እና በሀገር ውስጥ ብዙ መስዋዕትነት ሲከፍል የነበረው። አሁን በቅርቡ ኦህዴድ ከኦዴግ ጋር የኦሮሞ ዴሞክራሲያዊ ግንባር በነ